ከወደዳችሁት ላይክ እና ሼር አድርጉ የተሻለ እንድንሰራ በርታት ይሆናል በጣም በጣም ናፍቀሽኛል በፍቅር ምትማርኪ ሆነሽ የምትረቺ የልቤ ያስባል አብዝቶ ስላንቺ በሰበብ ባስባቡ ሁሌ ያስታወሰ ባሳብ ካንቺ ደርሳል እየገሰ ገሰ የፍቅር መድኃኒት ነሽ የልቤ አካሚ ባንቺ ብቻ ምድን ነኝ አንቺ ታማሚ ያንደበትሽ ለዛ ልቤ አንቺን ሲጠማ ሁሌ ምረታለው ድምፅሽን ስሰማ ያለፈው ህይወቴ የልብ ስብራቴ ባንቺ ተጠግኗል ሆነሽ መድኃኒቴ ነገ ማይለወጥ በማልገልጸው ቃላት ህይወቴን አንቺ ነሽ በፍቅር የሞላሻት ስትኖሪ የምድን ሳጣሽ ደሞ መሜ ብርታቴም ድካሜ ባንቺ ነው አቅሜ ስለዚህ የኔው በጣም ናፍቀሽኛል ተብሰልስሎ መኖር መቻል አቅቶኛል መንግዜም ያንቺው ነኝ የዘላለምሽ ንጹህ ፍቅር አለኝ መቼም ላልተውሽ አግንቼሽ ልቤ ረፍ አልቻልኩም ርቄ ውስጤ ተርቦሻል ሆኖኝ ፍቅሬ ስንቄ ከወደዳችሁት ላይክ እና ሼር አድርጉ የተሻለ እንድንሰራ ብርታት ይሆነናል።